ፕሮብሌም 1 ዘ ሳዩኒት ማለት ነው። ባለፈው እንዳየነው ቻፕተር 1 ጀነራል ፊዚክስ ላይ የመጀመሪያ ዘ ሳዩኒት ኤግዛምፕል የሳዩኒት ላይ how to find the ሳዩኒት or the unit of derived quantity እንዴት አድርገን ዩኒት ኦፍ derived quantity ወይም ከፋንዳሜንታል ዩኒቶች ተጠቅመን derived quantityዎችን derived quantity የሆኑትን እንዴት አድርገን ዩኒቶችን እንፈልጋለን ወደሚለው መጥተናል። ስለዚህ ኤግዛምፕል 1 finding the unit of derived quantity የተሰጡን እንትኖች አሉ ፕሬሸር፣ ኢነርጂ፣ ፓወር ማለት ነው። ስለዚህ እነዚህ የሚፈልግ የመጀመሪያው ሶሉሽን። ስለዚህ ለኤ ሶሉሽን ፕሬሸር ማለት ኤ ማለት የሰጠን ፕሬሸር ነው። ዘ derived quantity ነው ፕሬሸር derived quantity ነው። ስለዚህ ፕሬሸር ማለት ፕሬሸር is equals to ማለት ነው ፎርስ ኦቨር ኤሪያ ማለት ነው። ፎርስ ኦቨር ኤሪያ ፎርስ ኦቨር ኤሪያ ነው። ስለዚህ ፎርስም ኤሪያም ዘር ምንድናቸው derived quantity ናቸው ማለት ነው። ስለዚህ ፎርስ ማለት ምን ማለት ነው ወደሚለው እንምጣ። ፎርስ ማለት ምን ማለት ነው? ፎርስ is equals to ማስ ታይምስ አክሰለሬሽን ማለት ነው። ስለዚህ ማስ ማለት ማለት ነው ዘ ኪሎግራም ማለት ነው። ዘ ፋንዳሜንታል ነው ኪሎግራም ነው። ስለዚህ አክሰለሬሽን ማለት ደግሞ ባለፈው እንዳየነው ሜትር ፐር ሰከንድ ስኩዌር ማለት ነው። ይሄን አገኘን። ሌላው ደግሞ ምንድነው ኤሪያ ማለት ነው ኤሪያ is equals to ሌንግዝ ታይምስ ዊድዝ ማለት ነው። ስለዚህ ሌንግዝ የሚለው ዘ ፋንዳሜንታል ነው ዊድዝም አስ ሜትር ነው የሚለካው። ስለዚህ ሜትር ስኩዌር ይሆናል ማለት ነው። ስለዚህ ፕሬሸር ማለት ፕሬሸር is equals to ማስ ማለት ኪሎግራም ሜትር ፐር ሰከንድ ስኩዌር ይሆናል ኦቨር ኤሪያ ማለት ሜትር ስኩዌር ይሆናል ማለት ነው። ዛን ፕሬሸር is equals to ኪሎግራም ሜትር አንድ ሜትር ትጣፋለች። ስለዚህ ኪሎግራም ፐር ሜትር ሰከንድ ስኩዌር ነው ማለት ነው። ይሄ ማለት በሌላ አጻጻፍ ኪሎግራም ሜትር ሰከንድ እንደዚህ ነው ማለት ነው። ይሄ ዩኒት ይሆናል ማለት ነው። ዩኒት ይሆናል። ወደ ሁለተኛው ጥያቄ ስንመጣ ኢነርጂ ነው። ቢ ኢነርጂ። ስለዚህ ኢነርጂ ማለት ፎርስ ታይምስ ዲስታንስ ማለት ነው። ስለዚህ ፎርስ ታይምስ ዲስታንስ ማለት ነው። ይሄ ማለት ፎርስ ታይምስ ሌንግዝ እንደማለት ማለት ነው። ሌንግዝ። ስለዚህ ፎርስ ማለት ምን ብለናል? ቀደም እንዳየነው ኪሎግራም ሜትር ፐር ሰከንድ ስኩዌር ብለናል። ሌንግዝ ማለት ሜትር ማለት ነው። ስለዚህ ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር ነው ማለት ነው። ይሄ ኢነርጂ is equals to ኪሎግራም ሜትር ስኩዌር ሰከንድ ማይነስ 2 ነው ማለት ነው። ሶሉሽን ሲ ፓወር የፓወር ዩኒት ስንፈልግ ማለት ነው። ፓወር ማለት ፓወር is equals to ኢነርጂ ኦቨር ታይም ነው። ስለዚህ ኢነርጂ ቀደም ከላይ እንደፈለግ ነው ኪሎግራም ሜትር ስኩዌር ሰከንድ ዘ ፓወር ኦፍ ማይነስ 2 ማለት ነው። ሲካፈል ታይም ማለት ደግሞ ሰከንድ ማለት ነው። ታይም ማለት ደግሞ ሰከንድ ነው። ፓወር ማለት ፓወር is equals to ኪሎግራም ሜትር ስኩዌር ሰከንድ ፓወር ኦፍ ማይነስ 3 ይሆናል ማለት ነው። ስለዚህ ፕሬሸር ሰራን፣ ኢነርጂ ሰራን፣ ፓወር ሰራን ማለት ነው። ስለዚህ እንትኖችን ፋንዳሜንታል ላይ እንትን አድርገን ከፋንዳሜንታል ተጠቅመን ወደ ፋንዳሜንታል ወይንም ወደ ቤዚክ ቀይረን ዩኒታቸውን እንደዛ ግን እንፈልጋለን ማለት ነው። መጀመሪያ ግን የተሰጡንን ዩኒት እንትን derived ኳንቲቲዎችን ወደ ፎርማሊ ወደ ቤዚክ እንቀይራቸዋለን ማለት ነው። አሁን እንዳየነው መጀመሪያ እንዳየነው ፕሬሸር ማለት ፎርስ ኦቨር ኤሪያ ነው። ዛን አፍተር ፎርስ ማለት ነው ማስ ታይምስ አክሰለሬሽን ነው። ስለዚህ ማስ ዋን ኦፍ ዘ ፋንዳሜንታል ኳንቲቲስ ዛት ሚንስ ከቴብሉ መውሰድ እንችላለን ማለት ነው። እንደዚህ ያደረግናል ዩኒት ወይም ዩኒታቸውን derived ኳንቲቲ ዩኒታቸውን እንደዚህ እንፈልጋለን ማለት ነው። እሺ አሁን ደግሞ ወደ ኤግዛምፕል 2 እናልፋለን። ኤግዛምፕል 2 ኮንቨርዥን ኦፍ ዩኒት ማለት ነው። how to converge the የተሰጠንን የሆነ እንትን derived የሆነ እንትን በዛ ፎርም ይሰጠናል። ዛን አፍተር ወደ ፋንዳሜንታል ዩኒት እንቀይረዋለን ማለት ነው። let's see የመጀመሪያ ኤግዛምፕል length equals to 0.04 ኢንች ተሰጠናል can be converted into the unit in meter ማለት ነው። that means length በዚህ የተለካ ተሰጠናል። ዛን አፍተር ወደ ሜትር ቀይረዋለን ማለት ነው። ሁለተኛ ደግሞ አበበ ፊትስ weight about 100 pound ማለት ነው። የሚያክል ፓውንድ አበበ እንትን can be converted into ኪሎግራም ማለት ነው። ወደ ኪሎግራም ኮንቨርት አደርገዋለሁ ማለት ነው። ስለዚህ ወደ ሶሉሽኑ እንግባ። ሶሉሽን ፎር ኤ ማለት ነው። ፎር ኤ ማለት ነው። ስለዚህ የተሰጠን ሌንግዝ ጊቨን ሌንግዛችን ምንድነው? ጊቨን ሌንግዝ
ፎር ኢንች ነው ሌንግዝ ኢኳልስ ቱ 0.04 ኢንች ተሰጥቷል ማለት ነው። ስለዚህ ሪኳየርድ ወይም ኮንቨርት የምናደርገው ወደ ምንድነው ወደ ሜትር ነው ኮንቨርት የምናደርገው ማለት ነው። ወደ ሜትር ኮንቨርት እናደርጋለን። ስለዚህ 1 ኢንች is equals to how much ሜትር ነው 0.254 ሜትር ነው ማለት ነው። 0.254 ሜትር ነው። ስለዚህ 0.04 ኢንች how much ሜትር ይሆናል ማለት ነው። how much ሜትር ይሆናል። ስለዚህ ክሮስ እናደርጋለን። ስለዚህ ላስት ኮንቨርዥን ፖይንታችን is equals to 0.04 times 0.254 ሜትር ይሆናል ማለት ነው። አንሰራችን 0.01016 ሜትር ይመጣል ማለት ነው። ስለዚህ ይሄም ያክል 0.04 ኢንች is equals to 0.01016 ሜትር ያክል እኩል ነው ማለት ነው። የሚያክል ሜትር እኩል ነው ማለት ነው። ስለዚህ ኮንቨርት አድርገነው ማለት ነው። በዚህ መልኩ ኮንቨርት አድርገነው ማለት ነው። ኦኬ ሁለተኛ ደግሞ የተሰጠ ምንድነው above feet weighs about 100 ፓውንድ ማለት ነው። can be converted into kilogram ማለት ነው። ስለዚህ given የተሰጠን in the form of ፓውንድ ነው ማለት ነው። ጊቭናችን in the form of ፓውንድ ነው። ስለዚህ ዌት ነው የተሰጠን የአንድ ሰው ዌት የሚያክል ፓውንድ ይመዘናል። ስለዚህ ወደ ኪሎግራም ስንቀይረው ስንት ይሆናል ነው። ስለዚህ 100 ፓውንድ ነው የተሰጠን 100 ፓውንድ ማለት ነው። ስለዚህ ሪኳየርዳችን ወይም ኮንቨርት የምናደርገው ወደ ኪሎግራም ነው ማለት ነው። ወደ ኪሎግራም ነው ኮንቨርት የምናደርገው። ስለዚህ 1 ፓውንድ is equals to 1 ፓውንድ ስንት ኪሎግራም ነው የሚለውን ከቴብል ወይም ኖርማሊ የምናውቀው ነገር ነው ማለት ነው። 0.4536 ኪሎግራም ይሆናል ማለት ነው። ስለዚህ 100 ፓውንዱ ስንት ይሆናል ማለት ነው። 100 ፓውንድ ስንት ኪሎግራም ይሆናል ማለት ነው። ስንት ኪሎግራም ይሆናል ነው። ስለዚህ ኢንኬ ክሮስ እናደርገው ስለዚህ ኢኩል ይሆናል 0.4536 ኪሎግራም ታይምስ ፓውንድ በፓውንድ ይጣፋል ታይምስ 100 ነው ማለት ነው። ሶ ላስትሊ አንሰራችን ይሆናል 45.36 ኪሎግራም ነው ማለት ነው። 45.36 ኪሎግራም ይመዝናል ማለት ነው። 45.36 ኪሎግራም ማለት ነው። ስለዚህ 100 ፓውንድ is equals to 45.36 ኪሎግራም ማለት ነው። የቢ ጥያቄ እንደዛ ነው ማለት ነው። ኤግዛምፕል 3 about significant figure how many significant figures are there in the question ማለት ነው። የመጀመሪያው ስንት ሲግኒፊካንት ፊገር አሉ ማለት ነው። አምስት ጥያቄዎች አሉ። የመጀመሪያው 0.0078 ማለት ነው። ስለዚህ ስንት ሲግኒፊካንት ፊገር ሊኖር ይችላል? ስለዚህ ከቁጥር በፊት ዜሮዎች ከመጡ ምንም ቁጥር ሳይዝ ከመጡ እንደ ሲግኒፊካንት ፊገር እንቆጥራቸው ማለት ነው። ስለዚህ ስንት ሲግኒፊካንት ፊገር ነው ያለን? ሁለት ሲግኒፊካንት ፊገር አለ ማለት ነው። ሲግኒፊካንት ፊገር አለ። ሁለተኛ ደግሞ ቢ ደግሞ 4.6500 ማለት ነው። ስለዚህ እነዚህ ዜሮዎች ደግሞ ከቁጥር በፊት ከመጡ እንደ ሲግኒፊካንት ፊገር እንቆጥራቸዋለን ማለት ነው። ስለዚህ ስንት ሲግኒፊካንት ፊገር አለ? 1 2 3 4 5 ሲግኒፊካንት ፊገር አለ ማለት ነው። እዚህ ጋር ደግሞ ሲ ደግሞ ምንድነው 1.0005 ማለት ነው። ስለዚህ ዜሮዎች በቁጥር ማዕከል ከመጡ እንደ ሲግኒፊካንት እንቆጥራቸዋለን ማለት ነው። ሶ ስንት አለን? 1 2 3 4 5 ሲግኒፊካንት ፊገር አለ ማለት ነው። በዚህ ጋር ደግሞ ምንድነው ከዜሮዎች ከፖይንት በፊት ከመጡ ማለት ከቁጥር ሆኖ ፖይንት ከመጣ ለመጀመሪያ ከኤ እንዳየነው ለምሳሌ 0.0078 ነው። ስለዚህ ዜሮ ከምንድነው ቁጥር ከምንላቸው በፊት ነው የመጣው። በዚህ ጊዜ ምንድነው እንደ ሲግኒፊካንት ቁጥር አንቆጥራቸው። እዚህ ጋር ግን የመጀመሪያ ምንድነው 5.00 ስለሚል እነዚህ እንደምን እንቆጥራቸዋለን? እንደ ሲግኒፊካንት ፊገር እንቆጥራቸዋለን ማለት ነው። ስለዚህ ስንት አለ? 1 2 3 ሲግኒፊካንት ፊገር አለ ማለት ነው። ኤ ላይ ስንመጣ ደግሞ ዜሮዎች ምንድነው ከቁጥር በፊት ነው የመጡት። ኤ ጥያቄ ተመሳሳይ ነው። ስለዚህ ምንድነው እነዚህን እንደ ሲግኒፊካንት ፊገር እንቆጥራቸው ማለት ነው ዜሮዎችን። ስለዚህ ስንት ሲግኒፊካንት ፊገር አለ? አንድ ሲግኒፊካንት ፊገር አለ ማለት ነው። ስለዚህ እነዚህ ሞር ክሊሪፋይ ለማድረግ ዚያር ስንት ነው? 5 እንትኖች ህጎች አሉ ሲግኒፊካንት ፊገር እንተሰነ። የመጀመሪያው ህጋችን ምንድነው? ኦል ናን ዜሮ ናምበርስ አር ሲግኒፊካንት ናቸው። ስለዚህ ማንኛውም ቁጥሮች ምንም ቁጥር ጋር ቢሆኑ ሲግኒፊካንት ናቸው ማለት ነው። ዜሮ ዊዝን ዘ ናምበር አር ኦልዌይስ ሲግኒፊካንት። ሌትስ ሲ ዜሮ ኦን ዘ ናምበር
ማለት አሁን ለምሳሌ 4.6550 በዚህ ማዕከል ዜሮዎች በቁጥር ማዕከል ከሆኑ ምንድናቸው እንደ ሲግኒፊካንት እንቆጥራቸዋለን ማለት ነው። ዜሮ ዛት ዳንት ናቲንግ በት ሴት ኦፍ ዘ ዴሲማል ፖይንት አር ሲግኒፊካንት ፊገር ማለት ነው። ለዚህ ምንድነው ዜሮዎች ከመጀመሪያ ከቁጥር በፊት ከመጡ እንደ ሲግኒፊካንት ቁጥር ልንቆጥራቸው አንችልም ማለት ነው። ሌላው ደግሞ ዜሮ ዛት አር ኖት ኒድድ ቱ ሆልድ ዘ ዴሲማል ፖይንት አር ሲግኒፊካንት ማለት ነው። ለዚህ እንደ ሲግኒፊካንት ልንቆጥራቸው እንችላለን ነው የሚለው። አራተኛው ደግሞ አምስት ለምሳሌ ዲ ማየት እንችላለን 5.00 ማለት ነው። ስለዚህ ዜሮ አት ፈርስት መጀመሪያ ናምበር መጥቶ ከዛ ፖይንት አፍተር ከዛ በኋላ ከ00 ከሆነ ሲግኒፊካንት ቁጥር እንቆጥረዋለን ማለት ላይክ ዚስ ማለት ነው። 5.00 they are three significant figure እንዳልነው መሰረት ማለት ነው። እንደዚህ እንዳልነው መሰረት አምስተኛ ደግሞ ዜሮ ዛት ፎሎስ in number may be significant ማለት ነው። ለምሳሌ ይሄን ማየት እንችላለን እዚህ ጋር 4.65500 የሚለው ማለት ነው as a significant figure ነው የቆጠርናቸው ዜሮዎች ማለት ነው። so ዜሮ ዛት ፎሎስ in number may be as a significant እንቆጥራቸዋለን ማለት ነው። እሺ ኤግዛምፕል 4 about ቬክተር ነው የምናየው። ስለዚህ የመጀመሪያ ጥያቄያችን ወይም ኤግዛምፕላችን የሚሆነው a given displacement vectors a is equal to 3i minus 4j plus 4k b ቬክተር የሚባልም ሰጥቶናል የሚባል ቬክተር ሰጥቶናል ማለት ነው። ስለዚህ then after ምንድነው የተጠየቅነው find the magnitude of the vector a plus b እና 2i minus b ቬክተር ማለት ነው። ስለዚህ ወደ ሶሉሽን እንግባ። ሶሉሽን ስለዚህ የኤ ቬክተር ፕላስ ቢ ቬክተር አሲዩም ኢኩዋል ይሆናል ሲ ቬክተር ጋር ብለው ሲ ቬክተር ጋር ማለት ነው። ስለዚህ ዘ ማግኒቲዩድ ኦፍ ሲ ቬክተር ማለት ነው ኤን ፕላስ ኤን ቬክተር ፈልጉ ከተባለ ሲ ቬክተር ፈልጉ እንደተባለን እንቁጠረውና ስለዚህ ሲ ቬክተር ማለት ኤ ቬክተር ፕላስ ቢ ቬክተር ነው። ስለዚህ 3 ዳይሜንሽናል ነው። ስለዚህ ኤ ቬክተር ምንለው 3i ማይነስ 4j ፕላስ 4k እዛ ፕላስ b ማለት ደግሞ ማለት ነው 2i ፕላስ 3j ማይነስ 7k ማለት ነው። ሶ እንደምራቸው ሲ ቬክተር ማለት ሲ ቬክተር ኢኳል ቱ 3i ተመሳሳይ እንትን የሆኑትን መደመር ማለት ነው። ስለዚህ x አክሲስ መደመር 5 ኢን ዘ i ከዛ ማይነስ 4 ፕላስ 3j ሶ ማይነስ j ይሆናል ማለት ነው። ፕላስ 4k ማይነስ 7k እና ማይነስ 3k ይሆናል ማለት ነው። ስለዚህ ሲ ቬክተር ኢኳልስ ቱ 5 ኢን ዘ i ማይነስ j ማይነስ 3k ይሆናል ማለት ነው። ሶ የዚህ ማግኒቲዩድ ደግሞ እንፈልግ። ስለዚህ ዘ ማግኒቲዩድ ኦፍ a ቬክተር ፕላስ b ቬክተር ኢኳልስ ቱ ዘ ማግኒቲዩድ ኦፍ c ቬክተር ማለት ነው። ይሄ ማለት ደግሞ ዘ ማግኒቲዩድ ኦፍ 5 ኢን ዘ i ማይነስ j ማይነስ 3k ይሆናል ማለት ነው። ሶ ይሄ ማለት c ቬክተር ማግኒቲዩድ ኢኳልስ ቱ አንደር ራዲካል ኦፍ 5 the whole square plus minus 1 the whole square plus minus 3 the whole square ማለት ነው። ሶ እናውጣቸው ስኩዌር እያደረግን ማለት ነው። ስለዚህ the magnitude of c vector equals to under radical of 5 square 25 plus 1 square 1 plus minus 3 the whole square ማለት 9 ማለት ነው 9 so the magnitude of c vector equals to 30 under radical of 35 ማለት ነው። a ማለት the magnitude of a vector plus b vector ማለት ነው። the last solutionችን እንደዚህ ነው ማለት ነው። under radical of 35 as displacement ነው as indication the unit ከተቀመጠበት ዩኒት ማስቀመጥ ይችላልላችሁ ማለት ነው። ሜትር ከሆነ ሜትር፣ ሴንቲሜትር ከሆነ ሴንቲሜትር ማለት ነው። የኤ ሶሉሽናችን under radical of 35 ነው ማለት ነው። a plus b ቬክተር ማግኒቲዩዱ ማለት ነው። የቢ ጥያቄ ደግሞ 2 times of a vector minus b ማለት ነው። ስለዚህ ወደ ቢ ሶሉሽን ስንመጣ ደግሞ ቢ ሶሉሽናችን 2a vector minus b vector ማለት ነው። ይሄ ማለት አሲም ላሲ አሁንም c vector ብለው ማለት ነው። ስለዚህ c vector ማለት ነው ያለው 2a times 2 times of 3i minus 4j plus 4k ማለት ነው 4k ከዛ ማይነስ b ማለት ነው ማይነስ b 2i plus 3j minus 7k ይሆናል ማለት ነው። ዛን አፍተር ኮሌክት ላይክ ተር ስለዚህ ዲስትሪቢዩት አድርጉት ይሄንን 6 in the i ይሆናል minus 8 in the j plus 8k ይሆናል ማለት ነው። ዛን ማይነስ ዲስትሪቢዩት አደረጋት minus 2i minus 3j plus
7k ነው ማለት ነው። ማይነስን ዲስትሪቢዩት አድርገው ማለት ነው። ዛን አፍተር ኮሌክት ላይክ ተርም 6i minus 2i 4i ይሆናል ማለት ነው። minus 8j minus 3j minus 11j ይሆናል ማለት ነው። plus 8 plus 7 plus 15k ይሆናል ማለት ነው። ስለዚህ የዚህ ማግኒቲዩድ መፈለግ ማለት ነው። ዛን አፍተር የዚህ ማግኒቲዩድ እንፈልጋለን ማለት ነው። ሶሉሽን ፎር ቢ ምንድን ነው የሚለው ጥያቄው 2a ቬክተር ማይነስ b ቬክተር ማለት ነው። የዚህን ሶሉሽን ወይም ማግኒቲዩድ ነው የምፈልገው። ስለዚህ አሲዩም ዚስ c ቬክተር ነው የምንለው እንዲቀልልን ለመስራት ማለት ነው። c ቬክተር ብንለው ስለዚህ c ቬክተር is equals to ማለት ነው 2a ቬክተር ማይነስ b ቬክተር ማለት ነው። so c ቬክተር is equals to 2 times of a ቬክተር ማለት ደግሞ 3i minus 4j plus 4k the minus into 2i plus 3j minus 7k ማለት ነው። ስለዚህ ዲስትሪቢዩት ስናደርገው c ቬክተር is equals to 6 in the i minus 8 in the j plus 8 in the k minus 2 in the i minus 3j plus 7k ነው ማለት ነው። ዛን አፍተር ኮሌክት ላይክ ተርም እናደርግ ማለት ነው። ኮሌክት ላይክ ተርም ስለዚህ እንደምናችሁ 6i minus 4i ይመጣል minus 8 minus 3 minus 11 in the j ይመጣል the plus 8 plus 7 15 in the k ይመጣል ማለት ነው። so የዚህ ማግኒቲዩድ መፈለግ ነው ማለት ነው። እንግዲህ ይቀራል። ስለዚህ the magnitude of c vector is equals to the under radical of 4i ማለት ነው። 4i ማለት 4 ስኩዌር ማለት ነው። 4 ስኩዌር plus minus 11 ስኩዌር plus 15 ስኩዌር ማለት ነው። ፍሮም ዘ አክሲስ ነው የኛ y አክሲስ ነው የኛ x አክሲስ ነው ማለት ነው። ስለዚህ ማግኒቲዩድ ስፈልግ አንደር ራዲካል ኦፍ 4x ስኩዌር plus y ስኩዌር plus z ስኩዌር ማለት ነው። ስለዚህ is equals to c ቬክተር is equals to አፍተር c ቬክተር is equals to 300 አንደር ራዲካል ኦፍ 362 ይመጣል ማለት ነው። ሶ ዲስፕሌስመንት ነው ሜትር ከሆነ ሜትር፣ ሴንቲሜትር ከሆነ ሴንቲሜትር፣ ኪሎሜትር ከሆነ ኪሎሜትር አሲዩ ጊቨን ዩኒት ማስቀመጥ ማለት ነው። መጨረሻ ላይ ይሄ ማለት ምንድነው? ዘ ማግኒቲዩድ ኦፍ 2a ቬክተር ማይነስ b ቬክተር ማለት ነው። ሶ በዚህ ነው ማለት ነው።